ሰላም ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮቻችን ከሰሞኑ የተሰማ አንድ መረጃ አለ መረጃውም አንዲት ወጣት ሴት የገዛ ልጇን በመጸዳጃ ቤት ውስጥ በአሰቃቂ ሁኔታ ጥላው መገኘቷን ሰምተናል ለመሆኑ ይህንን ጸያፍ ድርጊት ለመፈጸም ምን አነሳሳት አሁን ልጁ በህይወት አለወይ የሚለውንና እሷስ በምን አይነት ሁኔታ ላይ ነው የምትገኘው የሚለውን በዝርዝር የምናይ ነው የሚሆነው ከፕሮግራማችን ጥሩ የሆነ መረጃን እንደምታገኙ ተስፋ እናደርጋለን ታዲያ ቻናላችንን ሰብስክራይብ ላይክ ሼር እንዲሁም ሀሳብ አስተያየቶቻችሁን በሸገር ኢንፎ መረጃ መቀበያ ስልክ ቁጥራችን ማቅረብ ትችላላችሁ አብራችሁን ቆዩ ቤት ለመግዛት አሊያም ሱቅ ላይ ኢንቨስት ለማድረግ እያሰቡ ከሆነ ትክክለኛው ጊዜ አሁን ነው ለዚህ ደግሞ ለባለፉት 20 ዓመታት እጅግ ያማሩ ቪላዎች ታውንሃውሶች ና የተለያየ ህንፃዎች በጥራት በመገንባት ተወዳጅነትን ያተረፈው ጌፍት ሮልስት ትክክለኛ ቦታ ነው አሁን ደግሞ ሲኤምሲ የተባበሩት አደባባይ ፊት ለፊት ዘመናዊ አፓርትመንት ለመገንባት ዝግጅቱን አጠናቅቆ የምጡና ቤት የመግዛት ህልሞን ከእኛ ጋር እውን ያድርጉ ይላችኋል ጊፍት ሩል ስቴት ከባለ አንድ እስከ ባለ ሶስት መኝታ ቤቶች እንዲሁም የተለያዩ ሱቆችን በፈለጉት የካሪ አማራጭ ማግኘት ይችላሉ ቀድማችን ለምትመጡ ደንበኞች ልዩ ቅና ስላዘጋጀን ቀድሞ መዝገቡ የእድሉ ተጠቃሚ የሆኑ ጊፍት ሩል ስቴት የቢሮና የሳይት ቀጠሮ ለመያዝ በ0911776 18 ወይም በ0923786 ሲደውሉ ጊፍት ሩል ስቴት ማህበረሰብን እንገነባለን ከዚህ ቀደም በአዲስ አበባ ዘነቦርቅ አካባቢ አንዲት እናት ዘጠኝ ወር በሁዷ የተሸከመችውን ጽንስ ከዛሬ ነገ እወልደዋለው እታቀፈዋለሁ ብላ ምናልባትም ስትናፍቀው የኖረችውን ጨቅላ ልጇን ማቀፍ ሳትችል ቀርታለች ይህም ሊሆን የቻለው ድንገት በመጸዳዳ ቤት በገባችበት ቅዝፈት ህፃኑ ሊወለድ በመቻሉ መሆኑን ሰምተናል ታዲያ ህፃኑም ወደ መጸዳጃ ቤት ጉድጓድ ውስጥ ሊገባ በመቻሉ ህይወቱን ማትረፍ አልተቻለም ነበር በዘነ ወርቅ በሚባል አካባቢ አንዴት ነፍሰ ጡር እናት ዘጠኝ ወር በሁዷ የተሸከመችውን ፅንስ ከዛሬ ነገ እወልደዋለሁ ዋለሁ ብላ ምናልባትም ስትናፍቀው የከረመችውን ጨቅላ ልጇን ማቀፍ ሳትችል ቀርታለች ይህም የሆነው ድንገት መጸዳጃ ቤት በገባችበት ቅጽበት ህፃኑ በመወለዱ ነው የሚል መረጃ ሰምተናል አንዳንዶች ምጣቸው ይቀልና እንደዚህ አይነት ያልታሰበ አደጋን ሲያስከትልባቸው አንዳንዶች ደግሞ በስንት ስቃይና በጸና ምጥ የወለዱት ልጃቸውን አይናቸው እያየ ጭካኔ በተሞላበት ሁኔታ የመጸዳጃ ቤት ጉድጓድ ውስጥ ሲጥሏቸው ሊገሏቸው ሲሞክሩ እናያለን ታዲያ የዛሬዋን ባለታሪካችን የገዛ ልጇን ገና ለገና ትዳር ሳሊዝ ነው የወለድኩት በሚል ምክንያት ይህንን ጸያፍ ምግባር ልትፈጽም ችላለች ከጋብቻ ውጭ ፀንሳ የተገላገለችውን ወንድ ህጻን ልጅ በመጸዳጃ ቤት ጉድጓድ ውስጥ የጣለችው ተጠርጣሪ በፖሊስ ቁጥጥር ስር በመዋል ምርመራው እየተጣራ እንደሚገኝ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል በቤንች ሸኮ ዞን ሚዛን አማን ከተማ አስተዳደር አዲስ ከተማ ቀበሌ ውስጥ ጥር አራት ቀን 2015 ዓ ምት በግለሰቦች መኖሪያ ቤት ተቀጥራ በሰራተኝነት የምትሰራ ተጠርጣሪ ከጋብቻ ውጪ ጸንሳ የተገላገለችውን ወንድ ልጅ በሽንት ቤት ጉድጓድ ውስጥ በመጣሏ ነው በስራት የተቀጣችው በወቅቱ ህፃኑ ያሰማው የለቅሶ ድምፅን ተከትሎ ህብረተሰቡ በሰጠው ጥቆማ መሰረት ፖሊስ በስፍራው ደርሶ ከመጸዳጃ ቤት ጉድጓድ ውስጥ በማውጣት ወደ ሚዛን ጤና ጣቢያ እንዲላክ ተደርጓል ለጨቅላው ህፃን በተደረገለት የህክምና እርዳታ ። በመልካም ጤንነት ላይ እንደሚገኝና ተጠርጣሪዋን በህጉ ቁጥጥር ስር በመዋል ምርመራ በማጣራት ላይ እንደሚገኝ ተገልጿል እንዲህ አይነት የወንጀል ድርጊት የሚፈጽሙ ግለሰቦች ጥንቃቄ እንዲያደርጉ ህብረተሰቡን መረጃ በመስጠት አጋርነቱን አጠናክሮ እንዲቀጥል ምክትልን ኢንስፔክተር ደጀኔ አሰፋ ጨምረው ለብስራት ሬዲዮ ተናግረዋል እንግዲህ ውድ የሸገር ኢንፎ ሚዲያ ተከታታዮቻችን እንደነዚህ አይነት ጸያፍ ምግባሮች በሀገራችን ኢትዮጵያ እየተበራከቱ መምጣታቸው እሙን ነው በተለይ ደግሞ በህጻናት ላይ እየተፈጸሙ ያሉ የነፍስ ማጥፋት ሙከራዎች እጅግ ሊወገዙ የሚገቡ ምግባሮች ናቸው በተለይ ከቅርብ ጊዜያት ወዲህ በቤት ሰራተኞች እየተፈጸሙ ያሉ ወንጀሎች የአሰሪያቸውን ልጆች ህይወት በአሰቃቂ ሁኔታ መቅጠፍ ቢሆንም የዛሬዋን ባለታሪካችንን ለየት የሚያደርጋት በገዛ ልጇ ላይ የፈጸመችው ጸያፍ ምግባር ነው ብዙዎች ከዚህ ምግባር ቢቆጠቡና ምናልባትም ያልተፈለገ እርግዝና ከተፈጠረም የጤና ባለሙያዎችን የስነልቦና አማካሪዎችን በማማከር የተሻለ ውሳኔ መወሰን ሲቻል እንዲህ አይነቱን ምግባር መፈጸሙ እጅግ አስነዋሪ መሆኑን እንገልጻለን የዛሬው ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር ቁም ነገርን እንደጨበጣችሁበት ተስፋ እናደርጋለን ታዲያ ቻናላችንን ሰብስክራይብ ላይክ ሼር እያደረጋችሁ ሀሳብ አስተያየቶቻችሁን በሸገር ኢንፎ መረጃ መቀበያ ስልክ ቁጥራችን እየደወላችሁ መወዳጀት የምትችሉ መሆኑን እንገልጻለን የዛሬን በዚያ በቃን ጤና ይስጥልን ማለዳ አንድ ሰዓት አካባቢ በአዲስ አበባ ዘነወርቅ አካባቢ የተሰማው እጅግ አሳዛኝ ክስተት ነው እናት ለዘጠኝ ወር የተሸከመችው ጨቅላ ልጇን ወደ መጸዳጃ ቤት እንግዲህ ልትጸዳዳ በገባችበት ቅጽበት ልጁ በመወለዱ ወደ ሽንት ቤት ውስጥ ሊገባ ህይወቱንም ማትረፍ እንዳልተቻለ ሰምተናል መቼም እናትነት እጅግ በጣም ከባድ ነው ምጥም ቢሆን እንግዲህ መውለድ ሞቶ መነሳት ነው ይባላል እንግዲህ የሸገር ኢንፎ ሚዲያ ተከታታዮች ብዙዎቻችሁ ይህን ነገር ትረዱታላችሁ ብዬ አምናለው ምጥ እንዲህ ቀላል ነው ወይ እስኪያሰኝ ድረስ ድንገት መጸዳጃ ቤት ገብቶ መውለድ መቻል እንግዲህ አንዳንዶች ምጥ ይቀልላቸዋል የሚባሉ ሊሆኑ ይችላሉ ለአብዛኛዎቻችን ግን ምጡን እርሺው ልጁን አንሺው እስኪባል ድረስ የምጥ ስቃይ እጅግ ከባድ እንደሆነ ይታወቃል በምጥ የሚወልዱ እናቶች እንግዲህ በተፈጥሮ መውለዱ መልካም ሆኖ ሳለ በዛች ቅስበት ያለው ስቃይ ምጥ እጅግ በጣም ከባድ እንደሆነ ይታወቃል ከዛ በኋላ ግን መቼም ተፈጥሮ ነው እና ስቃዩም ይረሳል ምጡም ይረሳል ልጅም እንዲህ አይነት ክስተት ግን እጅግ በጣም አሳዛኝ ነው ይህንን ጉዳይ በተመለከተ በኮልፌ ቅራኔው ክፍለ ከተማ ወረዳ አንድ እንደተከሰተ ሰምተናል ሙሉ መረጃው ምንድን ነው የሚለውን የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ ወደሆነው አቶ ንጋቱ ማሞ ጋር ደው ውለናል እንግዲህ የእሳትና አደጋ ስጋት ስራ አመራር ኮሚሽን በአዲስ አበባና በአካባቢዋ እንግዲህ በየክፍለ ከተማው ባላቸው ቅርንጫፍ ጽፈት ቤቶች አማካኝነት የሚደርሱ ድንገተኛ አደጋዎችን እንዲሁም ደግሞ ለአደጋ ስጋት ናቸው የተባሉትን ላይ ቀድመው በመድረስም ይታወቃሉ የእሳት አደጋም ሆነ መሰል አደጋዎች ሲደርሱ በሚደረግላቸው ጥሪ መሰረት ፈጥነው ወደዛ እንደሚደርሱ ይታወቃል ኮልፌ ቀራኒው ክፍለ ከተማ ወረዳ አንድ ባንዲት ነፍሰ ጡር እናት የተከሰተው ስ ምንድን ነው የሚለውን መረጃ ለመጠየቅ አቶ ንጋቱ ማሞ ጋር ደውለናል መረጃውን የምንቀበል ይሆናል አብራችሁኑ ነው ጠናስጥልኝ አቶ ንጋቱ እግዚአብሔር ይመስገን መሲ እንዴት ነ እግዚአብሔር ይመስገን እንደምን አለ ደና ነኝ እጅግ በጣም ዘግናኝ የሆነ ነገር ነው የሰማ ነው አሳዛኝ ክስተት ነው አንዲት እናት ዘጠኝ ወር የተሸከመችውን ፅንስ መጸዳጃ ቤት ልትጸዳዳ በገባችበት አጋጣሚ ወልዳ ልጇ ሽንት ቤት ውስጥ ገብቶ ሞተ ሲባል በጣም ያስጨንቃል እንዴት ሆነም ያሰኛል አጠቃላይ ግን እስቲ ያለው መረጃ ምንድን ነው ተመልካቾቼ ግልጽ እንዲሆንላቸው አዎ እንግዲህ ይሄኛው ትንሽ ለየት ይላል ያው ከዚህ በፊት የምንሰማቸው ዜናዎች ሆን ተብሎ በተለያየ ምክንያት በወለዷቸው እናቶቻቸው የሚጣሉ እንዲህ አይነት ነገር የተለመደ ነው ይሄኛው ግን እንግዲህ ያጋጠመው ትላንትና ማለዳ ላይ ነው አንድ ሰዓት ከሀያ አምስት ኮልፌ ቀራኔው ክፍለ ከተማ ወረዳ አንድ ልዩ ቦታው ዘነበ ወርቅ እየተባለ በሚጠራው አካባቢ ነው እንግዲህ ቀደም ብለሽ አንቺም እንደጠቀሹ የደረሰች ነፍሰ ጡር መጸዳጃ ቤት ገብታ ለመጸዳዳት እያለች በሂደቱ ላይ እያለች ነው እንግዲህ ልጁ ተወልዶ መጸዳጃ ቤት ውስጥ ገብቷል የሚል መረጃ ከፖሊስ መጣልለኛ እንግዲህ የፖሊስን ጥሪ መሰረት አድርገን የአደጋ ጊዜ ሰራተኞቻችን ሄደው አስክሬኑን አውጥተው ለፖሊስ አስረክቧል እንግዲህ ይሄ ነግርሽ መረጃ በወቅቱ የነበረውን መረጃ ነው ምናልባት እኔ አንድ አንድ ግለሰብም ሂደቱ ምናልባት የተለመደም ስላልሆነ ተጨማሪ ማጣራትን የሚጠይቅ ነው እንግዲህ ምጥ ቀደም ብለን እንዳወራ ነው በሆስፒታልም ተሂዶ አንድ ቀን ሁለት ቀን እየተቆየ ነው እንደዚህ በድንገት የሚፈጠር ነው ብዬ አላስብም እንግዲህ ባለሙያም ባልሆን ነገር ግን ይህንን መሰረት አድርጎ ፖሊስ ያጣራው ነው ጉዳዩን እንግዲህ ይሄ አሁን የምነግርሽ መረጃ እኛ ጋር ብቻ መረጃ ነው ምናልባት ምርመራው ሲሰፋ ከዚህ የተለየ ሁኔታ ሊፈጠር ይችላል እንግዲህ በእኛ በኩል ያጋጠመው ነው የተሰጠው አገልግሎት ይሄ ነው በወቅቱም የተነገረን መነሻ ምክንያት ይሄ ነው መሲ እንግዲህ መጸዳጃ ቤት ውስጥ ገብታ እንግዲህ እየተጸዳዳች ባለችበት ቅጽበት ልጇ መወለዱንና እንግዲህ ሹልክ ብሎ ወይም ሸርተት ብሎ ወደ ውስጥ ጉርጓድ ውስጥ መግባቱ ነው እናንተ ጋር የደረሳችሁ መረጃ በቃ በወቅቱ እዛ ቦታው ላይ ስንደርስ የተነገረን ነገር ይሄ ነው ብዙ ጊዜ ምንድን ነው በእኛ በኩል የተፈጠረውን አስክሬም ማውጣት ወይም ደግሞ በህይወት ያለም ሰው ካለ ማውጣት ነው የአደጋው ምክንያት እዛው ቦታ ላይ ከምንሰማው በስተቀር ተጨማሪ ምርመራ የማጣራት ስራ ያው የፖሊስ ስለሚሆን ዲቴይል ምንድነው የሚለውን ነገር እኛ ከአደጋውም በኋላ የምናጠራበት ድልም የለም የእኛም ስራ አይደለም እንግዲህ ምናልባት ከዚህ በኋላ ደግሞ ፖሊስ ደግሞ ቢጠየቅ ከዚህ የተለየ መረጃ ሊኖረው ይችላል ግን እኛ በወቅቱ የተነገረን እና የሰጠነው አገልግሎት ይኸው ነው የተሰጠን እናት ግን በጥሩ ጤንነት ላይ ነች አይታችኋት ነበር አግኝታችኋት አልስፍራው ላይ ስትደርሱ እኛ ከመድረሳችን በፊት ወደ ጤና ተቋም ሄዳለች መርማሪም ጋር ደውዬ ነበር ያው እሷ በጥሩ ጤንነት ላይች ነች ያው በተፈጥሮ ስለወለደች ምንም የጤና ችግር አላጋጠማትም እዛው ጤና ጣቢያ ህክምና እንደተደረገላት ነው እኛ ከመድረሳችን በፊት መልካም ነው ለመረጃው እጅግ በጣም ከልብ አመሰግናለሁ እንግዲህ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ ንጋቱ ማ እንግዲህ ከዚህ ቀደም በሬዲዮም ላይ ሆኜ አሁንም መረጃ በመስጠት ሁልጊዜ መልካም ፍቃዳችሁ ስለሆነ እጅግ በጣም ከልብ ነው የማመሰግነው እንዲህ ለየት ያሉ አሳዛኝም እንዴት ሆነ ብለው አጠራጣሪና አወዛጋቢም የሆኑ ጉዳዮች ቢኖሩም ተመልካች አድማጭ መረጃው እንዲደርሰው ብላችሁ በመልካም ፍቃድ መረጃውንም ስለምታካፍሉን እጅግ በጣም ከልብ አመሰግናለሁኝ አመሰግናለሁ መ እንግዲህ ቀደም ሲል እንደሰማችሁት አቶ ንጋቱ ማሙም እንዲህ አይነት ክስተት የተለመዱ እንዳልሆኑ ገልጸዋል ከዚህ ቀደም በአዲስ አበባ ከተማ በሁለት የተለያዩ አካባቢዎች ላይ ተቀራራቢ በሆነ ጊዜ እናት ልጇን በመጸዳጃ ቤት ውስጥ አምጣ ወልዳ መልሳ ግን ማሳደግ አልችልም ብላ መጸዳጃ ቤት ውስጥ እንደከተተችው ይታወቃል ምናልባት ይህችናት ጭካኔ ተፈጽሞባት ይሆናል ለማርገዟ ምክንያት ባልፈቀደችበት ባልተዘጋጀችበት ሁኔታ በሀይልና በግፊት ተደፍራም ሊሆን ይችላል መረጃውን እንዲህ ነው ብለን በትክክለኛው መልኩ ማስቀመጥ ባንችልም ግን ደግሞ ጭካኔ ስለተፈጸመባት በጭካኔ ምንም የማያውቅ ጨቅላ ልጇ ላይ ይህንን ድርጊት መፈጸም እንደሌለባት እናምናለንና እነዚህ ሁለት ጉዳዮች እናስታውሳለን የቅርብ ቅርብ ጊዜ ትውስታችን ነው የጭካኔ ጥግ ያየንበትም እንደሆነ ይታወቃል የዛሬው መረጃችን ግን ወይም ደግሞ በትላንትናው እለት ማለዳ ላይ የተሰማው ግን ምን ሆኖ ነው ለሚለው ፖሊስ ተጨማሪ ማብራሪያ ካልሰጠበት እንዲ ነው ተብሎ መደምደም ባይቻልም እንዴት ባለ ሁኔታ መጸዳጃ ቤት ለመጸዳዳት ቁጭ ባለችበት ቅስበት ልጅን ያህል ነገር ወልዳ መከታተልም ወይም ደግሞ ማዳንም ሳትችል ወደ ሽንት ቤት ጉድጓድ ውስጥ ገባ የሚለው አሳዛኝም ነው እንዴት የሚያሰኝም ነው እንግዲህ ለዚች እናት ፈጣሪ መጽናናትን እንዲሰጣት እንዲያበረታት ነው መቼም ዘጠኝ ወር የተሸከመ ሆዷ እጅግ በጣም ከባድ እንደሆነ እንረዳለን እና ለእሷን መጽናናትን ነው የምንመኘው በእንዲህ አይነት ክስተት ምናልባት መጸዳጃ ቤቱ የጉርጓድ እንደሆነም እንዲሁ በጉርጓድ ተቆፍሮ ለጊዜያዊ መጠቀሚያነት የተዘጋጀ እንደሆነም ተሰምቷል የእሳትና አደጋ ስጋት ስራ አመራር ኮሚሽን በስፍራው በደረሰበት ሰዓት እንግዲህ ጨቅላውን ማትረፍ አልቻለም ማስከሬኑን ለፖሊስ መስጠቱ ተሰምቷል እጅግ በጣም አሳዛኝ ክስተት ነው እንዲህ ካሉ አደጋዎች ፈጣሪ ሰውረን ነው የምንለው ለእናቲቱም መጽናናትን እንመኛለን የዛሬ መረጃችን ይህን ይመስል ነበር ሸገሪንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫሉ ውዴታውን ለመግለጽ ላይክ ሀሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጎ አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ